በካፒቴን ረዳት አብራሪ ካፒቴን ዮሐንስ ተስፋዬ ቅሬታ ወይም ደግሞ በዘር መገፋት በደረሰበት ማሸማቀቅ ስራውን ትቶ ወደ ግብርና ህይወት በመመለሱ በሱ ላይ ማብራሪያ ሰጥተዋል። ይሄንን እንመለከታለን። አብራችሁን ቆዩ። ኦኬ። በአየር መንገዱ የበረራ ኦፕሬሽን ምክትል ፕሬዝዳንት ካፒቴን ዮሐንስ ኃይለማርያም መጀመሪያ የሰጡትን መልስ እንስማና በመሃል ማብራሪያዎችን እንሰጣለን። ይከታተሉ። ቶፕ መረጃ። በቅርቡ ረዳት አብራሪ ዮሐንስ ተስፋዬ በተደረገው ዘገባ ላይ በመነሳት ዮሐንስ ተስፋዬ ኢትዮጵያ አየር መንገድ ውስጥ በነበረ ጊዜ ስለነበረው ቆይታ ትንሽ ማብራሪያ ለመስጠት ነው። ረዳት አብራሪ ዮሐንስ ተስፋዬ በፈረንጆቹ አቆጣጠር በኦገስት 30 2012 የዳሽ 8 Q400 ረዳት አብራሪ ሆኖ ተቀጠረ። ይሄ እንግዲህ አየር መንገድ ውስጥ የሚገቡ ማንኛውም ፓይለት የሚቀጥርበት የመጀመሪያው ደረጃ ወይም የመግቢያው ደረጃ ነው። እዚህ ከገባ በኋላ ያው ለመግባት የሚያስፈልጉ አንዳንድ የመሬት ላይ የሚደረጉ ስልጠናዎችን ከጨረሰ በኋላ Q400ን ለማብረር የሚያስችለውን ስልጠና ለማግኘት ወደ እንግሊዝ ሀገር ፍላይት ፓዝ ኢንተርናሽናል የሚባል ካምፓኒ ጋር ትሬኒንግ ለመውሰድ ሄደ። እዛ በነበረበት ጊዜ በተለያዩ ደረጃዎች ላይ የተለያዩ ችግሮች እየገጠሙት ተጨማሪ ስልጠና እየፈለገ እና እነዛም የተደረጉለት በረጅም ጊዜ ወስዶ የሚያስፈልገውን የሲሙሌተር ስልጠና የመሬት ላይ ስልጠና ጨርሶ አዲስ አበባ መጣበት ጊዜ በደረሰው ከፍላይት ፓዝ ኢንተርናሽናል በመጣው ሪፖርት መሰረት የተጠናከረ የመስመር ላይ በረራ ልምምድ እንዲያደርግ በተሰጠው አስተያየት መሰረት እንደገና የመስመር ላይ ስልጠናውን ጀመረ። እዛም ላይ እንደዚሁ የተለያዩ ችግሮች አንዳንዶቹ ሲሙሌተሩ ላይ የታዩ፣ ሌሎቹ ደግሞ ከሲሙሌተሩ ውጪ አዲስ የታዩ ችግሮችን በተለያየ ደረጃ ለመቅረፍ እየተሞከረ በበቂ ሁኔታ ችሎታው ሲረጋገጥ እንደ ረዳት አብራሪ ሆኖ ስራ ጀመረ። ያንን ስራ ለአንድ አመት ከምናምን ከሰራ በኋላ ወደ የሚቀጥለው አውሮፕላን ወደ ቦይንግ 767 እና 757 ታጨ። እዛ በገባበት ጊዜም እንደዚሁ እንደገና በሲሙሌተር ትሬኒንግ ወቅት የተለያዩ ነባር የሆኑ ያልተቀረፉ ችግሮች ተገኙ። እነዚህን ችግሮች በተቻለ መጠን አስተማሪዎቹ ተጨማሪ ስልጠናም እየሰጡ ማጠናከሪያ የሚሆን ከረጅም ጊዜ ስልጠና በኋላ አሁንም ለመስመር ሬዲ ያደርገዋል የሚለውን ችሎታ እንዳገኘ ወደ መስመር መጣና የመስመር ትሬኒንጉን ጀመረ። እንግዲህ ይሄ የመስመር ትሬኒንግ አንድ ፓይለት ከገባ በኋላ ማንኛውም ፓይለት የመሬት ላይ ስልጠና፣ የሲሙሌተር ስልጠና፣ ከዛ የመስመር ላይ ከተሰጠው በኋላ ነው ራሱን ችሎ መብረር ይችላል ተብሎ የሚለቀቀው። ስለዚህ በዛ መሰረት እየሄደ ያለ አሁንም እንደገና ሌላ ችግሮች ስለተገኙ እነዚህን ችግሮች ለመፍታት ደግሞ ትሬኒንጉ የሚሰጠው ሲሙሌተር ላይ ነው። ሲሙሌተር ተመልሰህ ትገባለህ፣ እነዛን ችግሮች ታጣራለህ እና ከዛ ተመልሰህ እንደገና ወደ መስመር ትመለሳለህ ባለው በተባለበት ጊዜ ይህንን ውሳኔ አልቀበልም በማለት ስራውን አቋርጦ ሄደ። ከዛ ያለን አማራጭ የተወሰነ ጊዜ በድርጅቱ ሕግ መሰረት ለተወሰነ ጊዜ ጠብቀን ከስራ ማሰናበት ነው። ከስራ ተሰናበት። እዚህ ላይ መናገር የምፈልገው ነገር የኢትዮጵያ አየር መንገድ የበረራ ደህንነት ስሙን በዓለም ላይ ስመጥር ከሆኑ አየር መንገዶች አንዱ ሊያደርገው የቻለው ይሄ ጥብቅ የሆነ የበረራ ስልጠናና ቁጥጥር ነው። ማንኛውም ሰው የሚመሰክረው
መንገደኞቻችንም በኩራት እና በደስታ ከኛ ጋር ሊበሩ የሚመጡት ይህንን የአየር መንገዱን የበረራ ደረጃ በደንብ ስለሚያውቁ ነው። በረራ ስራ እንደምታውቁት ከፍተኛ ጥንቃቄ ይጠይቃል። ከባድ ስራ ነው። ስህተት ለመስራት ትንሽ ወይም ደግሞ ምንም እድል የለም። ስለዚህ አንድ ሰው ያሉበትን ችግሮች በሙሉ መሬት ላይ ስልጠና ጊዜ ላይ ካላጣራና በኋላ መንገደኞች ይዞ ሰማይ ላይ ከወጣ በኋላ ስህተትን ለማረም ወይም ደግሞ ስህተትን ለመስራትም እድል ላይገኝ ስለሚችል አደገኛ ይሆናል። ስለዚህ አሁንም ቢሆን ለወደፊት ለሚመጡ ወጣት ፓይለቶቻችን ለመንገደኞቻችንም ላረጋግጥላችሁ የምፈልገው የበረራ ደህንነታችንን አሁንም ቢሆን በከፍተኛ ደረጃ እንጠብቃለን። ፓይለቶቻችን በሙሉ የምንተማመንባቸውና ሙሉ ስልጠና ወስደው ሙሉ ችሎታ ኖሯቸው የሚያበሩ ናቸው። እንደ ሁልጊዜውም የበረራ ስታንዳርዳችንን ጠብቀን የተመቸ በረራ እንደምናረጋግጥላችሁ ተስፋ እናደርጋለን። አመሰግናለሁ። ኦኬ እንደሰማችሁት የኢትዮጵያ አየር መንገድ በአየር መንገዱ የበረራ ኦፕሬሽን ምክትል ፕሬዝዳንት ካፒቴን ዮሐንስ ኃይለማርያም የሰጡትን አሳፋሪ መልስ ነው ያዳመጥ ነው። ይሄም አሳፋሪ መልስ ነው ልንል የቻልንበት ትልቁ መንገድ ወይም ደግሞ ትልቁ ነገር ምንድን ነው? የሳቸው በሰጡት ማብራሪያ ላይ ይሄ ካፒቴን ረዳት ካፒቴን ዮሐንስ ተስፋዬ እሳቸው የተቀሰቱን ስልጣናዎች በጠቅላላ በበቂ ሁኔታ በማለፍ ራሳቸው ምስክርነት በመስጠት እንዳዳመጣችሁት ያንዳንዱን የተሰጠውን ነገር ሰው ስልጣና ላይ ያለ ስተት ሊሰራ ይችላል። ስተት ያን ስተት ግን ያረመ ብቁ ነው በሚባልበት ከእንግሊዝም የተመለሰበት ያን ነጮቹ ስልጣና ከሰጡ ያን ሰርቲፊኬት ሲሰጡ ብቁ ነው ሲሉ ሙሉ ለሙሉ 100% ሲያምኑበት ነው። የኢትዮጵያ አየር መንገድ አይደለም የዓለም ላይ ያለ የአየር መንገድ ባለስልጣናት ስልጣናውን እንደዚሁ እንደ መኪና መሬት ላይ እንደሚበር እንትን በጉቦ ወይም በሙስና የሚያሳልፉት ነገር አይደለም። የሰው ልጅ የህይወት የአንድ ሰው ስተት ወይም ደግሞ የአንድ ካፒቴን የብቃት ማነስ ይዞት የሚጠፋው ሰው ወይም ደግሞ ብዛት እንደዚሁ በቀላል የሚቆጠር አይደለም። እንደ መኪና 4 ሰው ወይም ደግሞ 5 ሰው ወይም እንደ አውቶቡስ 16 ሰው 18 ሰው ጭነህ አይደለም የሚሄደው። ይሄ ሙሉ የሰው ልጅን ደህንነት ከወደቀ 99% የመትረፍ probability የመሞት ብቻ ነው። ያንን እያወቁ ብቁ ያልሆነን ሰው ለበረራ ብቁ ነው ብለው አይልኩም። ሲጀመር 100% ሲተማመኑበት ያንን ስተቱን ትምርት ላይ ያለ ማንንም ሰው ስተት ሊሰራ ይችላል። ያንን ግን አርሞ ጨርሶ ነው ወደ በረራ የመጣው። ይሄ ልጅ ወደ ሀገሩ ወደ አዲስ አበባ ከመጣ በኋላ ይላሉ የአየር መንገዱ የበረራ ኦፕሬሽን ምክትል ፕሬዝዳንት ካፒቴን ዮሐንስ ኃይለማርያም እንደሚናገሩት ወደ አዲስ አበባ ከመጣ በኋላም የመስመር ላይ ችግሮችን ተፈትኖ አልፎ ጨርሶ ነው ይሄ ልጅ ወደ ቦይንግ ሄደው ዶሜስቲክ ፍላይቶችን ጨርሶ ከዛ በኋላ ነው ወደ ቦይንግ የሚሄደው። እዛ ላይ ነው ችግር የተፈጠረው ይላሉ። ግን አየር መንገዱ የራሱን ችግር የመከላከል የራሱን ይሄን የዘር የአንድ ዘር የበላይነት እንደው ስሙን መጥራት አያስፈልግም በዚህ ሰዓት ብለን እናምን ነበር። ግን የትግራይ የበላይነት ነው ያለበት እዛ አየር መንገድ ውስጥ ከጽዳት እስከ ላይ ድረስ ያለው የአንድ ዘር የትግራይ ምንድነው ማህበረሰብ ወይም ጎሳ ነው ያለበት እዛ አየር መንገድ ውስጥ። እና እነዚህ ልጆች ወይም ደግሞ ይሄ ልጅ አሁን ስፔሲፊክ የተመለሰው በ ረዳት አብራሪ ዮሐንስ ተስፋዬ ዙሪያ ላይ በመሆኑ እሱ ከተናገረው የዘር የማንነት ማጥላሸት ወይም ደግሞ የማንነት ማጥላላት ጋር አይገናኝም ብሎ ማሰቡ በጣም የዋህነት ነው።
የኢትዮጵያ አየር መንገድ አሁንም የሚሻለው የሚበጀው ለአንድ ትንሽ ነገር ወይም ደግሞ ምንድነው የተመለሰው ወይም የወጣው ልጅ ሐሳቡን ወይም ደግሞ የተናገረውን ነገር እንደ ትንሽ አድርጎ ከማየት ይልቅ መርምሮና አስተካክሎ ነገሮችን በሰፊው ተመልክቶ ይሄንን ከዘር የጸዳ አየር መንገድ መፍጠሩ ይበጃል እንላለን። የረዳት ካፒቴን አብራሪ ዮሐንስ ተስፋዬ የህይወት ታሪክ በጣም የሚያሳዝን ነው። ይሄ ልጅ ከልጅነቱ ጀምሮ በጎጃም ክፍለ ሀገር የተወለደ ከደሃ ቤተሰብ የተፈጠረ ልጅ ነው። ግን በራሱ ጥረትና በቤተሰቦቹ እርዳታ ስንት መዋለ ንዋይ ፈሶበት ስንት ጊዜ ሰዓት ትምርቱን የተወጣ በብቃት የተወጣ ልጅ ተመልሶ ወደ ግብርና መመለሱ ግብርናኛ ያጥላላ ነው አይደለም። ግን ይሄ ልጅ የተሻለ ህይወት የተሻለ ስራ የተሻለ ሀገርን የሚጠቅም መስመርን ይዞ በዘሩና በማንነቱ ብቻ የተገፋ ልጅ በመሆኑ የኢትዮጵያ አየር መንገድ ይሄ ሊያምን ይገባል። የዛሬ የመለሰው መልስ ራሱ እውነት ለመናገር በጣም አሳፋሪ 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 መልስ ነው። የኢትዮጵያ አየር መንገድን ዝቅ አርገን የምናይበት ያፈርንበት የተሽማቀቅንበት መልስ ነው። ይሄ በጣም ያበሳጫል። ካፒቴን ረዳት አብራሪ ዮሐንስ ተስፋዬ ብቻ አይደለም፣ አሁንም እንደተናገርነው በርካታ በርካታ በማንነታቸው ተሸማቀው በማንነታቸው እንዲያፍሩ ተደርገው ከስራቸው የተባረሩ ልጆች አሉ። እዚህ በዋሽንግተን ስቴት በሲያትል ራሱ አሁን አድራሻውን እያፈላለግን ነው። በቅርቡ ራሱኑ ኢንተርቪው ለማድረግ እንሞክራለን፣ ይዘን እንቀርባለን ብለን እናስባለን። ይሄ በዚሁ በማንነቱ በጎንደር ልጅ ነው። በአማራ በማንነቱ የተሸማቀቀ ከስራ የወጣ ልጅም እናውቃለን። የኢትዮጵያ አየር መንገድ አሁን መሆን ያለበት ነገር ምንድን ነው? መፈተሽ ነው ያለበት። መፈተሽ እውነታው ለህዝብ መውጣት ነው ያለበት። ምንም አይነት ማብራሪያ አንፈልግም፣ ምክንያቱም ንጹህ ድርጅት አይደለም፣ ገለልተኛ አይደለም፣ የኢትዮጵያን ህዝብ ያቀፈ አይደለም። የአንድ ብሔር የበላይነት ያቀፈ ነው። ይህንን እውነታው ደግሞ መቀበል ያስፈልጋል። ካርጎ የሚሰሩ ልጆች አይደለም ካፒቴን፣ ካርጎ የሚሰሩ ልጆች እንዴት እንደሚሰቃዩ አሁን እየወጣ ነው። በርካታ መረጃዎች እያጠናቀርን ነው፣ ይዘን እንቀርባለን። ካፒቴኖችም ልጆቻቸውን ቤተሰቦቻቸውን በት ነው ሚስት እዚህ ያለች ባል ከወጣው ስራ አላገኘም በሚል ባል እዛ ሆኖ ሚስት ግን ይሄን ነገር አልመለከትም ብላ ከሀገር ወጣ በሀገር አሜሪካ የምትኖር ልጅን እናቃለን። እሷንም እሺ ካለችን ኢንተርቪው አድርገን ለማቅረብ እንሞክራለን። በኢትዮጵያ አየር መንገድ ውስጥ የሚሰራው ደባ አሁንም ልንጮህበትና ልናየው የሚገባ ነው። ይሄ የማስተባበያ መልስ ጭራሽ የልጁን ሞራል የጠበቀ አይደለም። ልጁ ብቃት እንዳለው ከኢትዮጵያ አየር መንገድ በአየር መንገዱ የበረራ ኦፕሬሽን ምክትል ፕሬዚዳንት ካፒቴን ዮሐንስ ኃይለማርያም የሰጡት ራሳቸው ማስተባበያው የልጁ ችሎታን ያሳያል። ልጁ ችሎታ እንዳለው በደንብ አድርጎ የሚያሳይ ነው። ስለዚህ የኢትዮጵያ አየር መንገድ ይሄንን ልጅ በአስቸኳይ ወደ ቦታው እንዲመልሰው በአክብሮት እንጠይቃለን። መንግስት ይሄንን ነገር ችላ ባለማለት የኢትዮጵያ አየር መንገድ ከስራ አስኪያጅ ጀምሮ የአንድ ዘር የበላይነት የተቀመጠውን ያንን ተቋም መበተን መቻል አለበት። ሀገራችን ኢትዮጵያ የአንድ የጎሳ እንድትሆን ካውኔዲ የሚፈቅድ ህብረተሰብ የለም። ያ ግንብ ተሰብሯል። በታላቁ መሪያችን በዶክተር አብይ ጠቅላይ ሚኒስትር አብይ ያ ግንብ ፈርሷል። ይህንን ግንብ ደግሞ በኢትዮጵያዊነት
ከዘር ነጻ በሆነ ኢትዮጵያዊነት የማንነት ጥያቄ በድጋሚ መገንባት አለበት። የኢትዮጵያ ህዝብ ሊቆጭና ሊንገበገብ ይገባዋል። ይሄ ዓለም አሁን ስፔስ ላይ በወጣበት ዘመን እኛ በዚህ በዘር አረንቋ ውስጥ ስንቦካ የነበር ነው። ይሄ ትውልድ ይሄንን ነገር መቀየር መቻል አለበት። የወያኔን ስራ የወያኔን ደባ አከርካሪው ተመቶ ላንዴና ለመጨረሻ ጊዜ ትውልድ በማንነቱ ማፍርበት በሀገሩ ኢትዮጵያ የሚኮራበትን መንገድ መፍጠር ያስፈልጋል። እንደዚህ አይነት ተልካሻ መልሶችን ስንሰማ ልናፍር ይገባል። በቃ በቃችሁ ልንላችሁ ይገባል። አሁንም ጨዋታችን ቀጥታ እግር በእግር መቀጠል አለበት። መልሱ አመርቂ አይደለም። መልሱ የረዳት አብራሪ ዮሐንስ ተስፋዬን ብቃት የሚያሳይ ነው። ሰውየው የተናገረው የአየር መንገዱ የበረራ ኦፕሬሽን ምክትል ፕሬዝዳንት ካፒቴን ዮሐንስ ኃይለማርያም የተናገረው የልጁን ብቃት እንዳለው ነው። ሰው ትምህርት ላይ ያለ ስልጠና ላይ ያለ ስተት ሊሰራ ይችላል። ስተት ማይሰራ የለም። ያንን ስተት ግን አርሞ ጨርሶን ወደ በረራ ካፒቴንነት ደረጃ ይደረሰው። ልጁ የተባረረው በማንነቱ ነው። ልጁ የተሸማቀቀው በማንነቱ ነው። አማራ ስለሆነ እንዲሁም ትላንትና የተለቀቀው ከኦሮሞና አማራ የተወለደ ልጅ እንደዚሁ የገጠር ልጅ የልጅ አባት አሁን በሲያትል የሚኖረው በጣም በሚያሳዝን ሁኔታ የዚህ የዘር ሰለባ ነው። ይሄንን የኢትዮጵያ አየር መንገድ ሊያምን ይገባል። ሉካን ተዋቅሮ የኢትዮጵያ አየር መንገድ ተሄዶ መታየት ይቻላል። ከበር ላይ ጀምሮ የአንድ ቤት ውስጥ የአንድ ካምፓኒ የሚመስል ከፍተሻ እስከ ላይ ድረስ እስከ ሴኩሪቲ የበረራ አስተናጋጅ ድረስ የትግራይ ተወላጆች ናቸው። ይሄንን ልናምን ይገባል። ይሄን እሽሩሩ ልናቆም ይገባል። ይሄ ግንብ ተነዷል። እስከ ተናደ ድረስ ደግሞ እስከ መጨረሻው መናድና መገንባት አለበት። ገና ብዙ ተቋማቶች አሉ። የኢትዮጵያ አየር መንገድ ብቻ ሳይሆን የኢትዮጵያ ጉምሩክ ባለስልጣን ራሱ መፈተሽም አለበት። እሱም በሌላ ዳሰሳና ያዋል። በርካታ ልጆች በዘራቸው ተሸማቀው ቤታቸው የተቀመጡ ሰዎች አሉ። ለነዚህ ግን መልስ ይሄ አይገባም። ምክንያቱም ጊዜው የናንተ አይደለም ልንላቸው ይገባል። የነሱ አይደለም። ይሄ ጊዜ የኢትዮጵያውያን ነው። ይሄ ጊዜ የኛ ነው። ይሄ ጊዜ የዚህ ትውልድ ነው። ይሄ ጊዜ የኢትዮጵያ ብቻ ነው። ኢትዮጵያን ያለ የሚኖርባት ኢትዮጵያን ያላለ የሚወጣባት ጊዜ ነው። የሚያፍርበት የሚሸማቀቅበት ጊዜ ነው። ለኢትዮጵያ አየር መንገድ በአየር መንገዱ የበረራ ኦፕሬሽን ምክትል ፕሬዝዳንት ካፒቴን ዮሐንስ ኃይለማርያም በሰጡት መልስ አፍረናል እናፍራለን ተሸማቀናል እንላቸው ይገባል። እንደ ድሮ በኢትዮጵያ አየር መንገድ አትሳፈሩ፣ በኢትዮጵያ አየር መንገድ አትብረሩ፣ የኢትዮጵያን አየር መንገድ ስም እናጠፋለን ይላል ሀገራችን የምንበድልበት ጊዜ አይደለም። አዎ ያ የኢትዮጵያ አየር መንገድ የኛ ነው ልንላቸው ይገባል። ያ የኢትዮጵያ አየር መንገድ የኔ ነው፣ የኔ የኢትዮጵያዊው፣ የኔ የአባቴ፣ የኔ የእናቴ፣ የኔ የልጆቼ ነው። የኢትዮጵያ አየር መንገድን ልንበድለው አይገባም። ሰራተኞችን ግን ልናስቀይር ይገባል። መንግስት ሊቆጣጠረው ይገባል። በእውቀታቸውና በችሎታቸው የተመዘኑ ሰዎች ቦታው ላይ ሊቀመጡ ይገባል። የዘር ማንነታችን መታወቂያችን መለኪያችን ሊሆን አይገባም። ችሎታ፣ ትምህርት፣ ብቃት ለዚች ሀገር ለዚህ ትውልድ የሚቆጭ ሰው መቀመጥ መቻል አለበት። ይህንን ዛሬም ነገም
አጥብቀን እንሰራበታለን። ካፒቴን ዮሐንስ ተስፋዬን ከጎንነን መሰሎችህን መሰሎቹን እንረዳት። ካፒቴን ኃይለመድንን አሁን በሰው ሀገር የፖለቲካ ሳይለም ጠይቀው የሚሰቃዩትን በጠቅላላ ከጎናችሁን ልንላችሁ ይገባል። አሁን ሰዓቱ የኛ የምንሸማቀቅበት ጊዜ አይደለም። የኛ የኢትዮጵያውያን ጊዜ ነው። እስቲ ወደ መልሱ እንሂድ። የኢትዮጵያ አየር መንገድ የመለሰውን በጥሞና አዳምጡት። በቅርቡ በረዳት አብራሪ ዮሐንስ ተስፋዬ በተደረገው ዘገባ ላይ በመነሳት ዮሐንስ ተስፋዬ ኢትዮጵያ አየር መንገድ ውስጥ በነበረ ጊዜ ስለነበረው ቆይታ ትንሽ ማብራሪያ ለመስጠት ነው። ረዳት አብራሪ ዮሐንስ ተስፋዬ በፈረንጆቹ አቆጣጠር በኦገስት 30 2012 የዳሽ 8 Q400 ረዳት አብራሪ ሆኖ ተቀጠረ። ይሄ እንግዲህ አየር መንገድ ውስጥ የሚገቡ ማንኛውም ፓይለት የሚቀጠርበት የመጀመሪያው ደረጃ ወይም የመግቢያው ደረጃ ነው። እዚህ ከገባ በኋላ ያው ለመግባት የሚያስፈልጉ አንዳንድ የመሬት ላይ የሚደረጉ ስልጠናዎችን ከጨረሰ በኋላ Q400ን ለማብረር የሚያስችለውን ስልጠና ለማግኘት ወደ እንግሊዝ ሀገር ፍላይት ፓዝ ኢንተርናሽናል የሚባል ካምፓኒ ጋር ትሬኒንግ ለመውሰድ ሄደ። እዛ በነበረበት ጊዜ በተለያዩ ደረጃዎች ላይ የተለያዩ ችግሮች እየገጠሙት ተጨማሪ ስልጠና እየፈለገ እና እነዛም እየተደረጉለት በረጅም ጊዜ ወስዶ የሚያስፈልገውን የሲሙሌተር ስልጠና የመሬት ላይ ስልጠና ጨርሶ አዲስ አበባ መጣ። እንግዲህ ውድ አድማጮች እዚህ ጋር ማብራራት ያስፈልጋል። ያ ምንድን ነው? ይሄ ልጅ ማጥላላት መሆኑን የአየር መንገዱ የበረራ ኦፕሬሽን ምክትል ፕሬዚዳንት ካፒቴን ዮሐንስ ኃይለማርያም የተናገሩት ማጥላላት መሆኑን የሚያሳውቀው ምንድን ነው? ልጁ ትሬኒንግ ላይ ያለ ጀምሮ የሰውየው እኛ አይምሯችን እንዲያስቡ ችግር አለበት ብለን እንድናስብ፣ ችግሩ ከሱ ነው ብለን እንድናስብ ብዙ ጊዜ ፈሽቶ አጠናቆ ግን ወደ አዲስ አበባ መጥቷል። ይሄ ልጅ ነጮቹ ጅል አይደሉም፣ እኛም ጅል አይደለንም። በሙስና የሚሰጥ መንጃ ፍቃድ አይደለም። ብቁ ሳይሆን ጨርሶ አይመጣም። ብቃቱ ተረጋግጦ ነጮቹ ከእንግሊዝ ሀገር አረጋግጠው ላይሰንሱን ሰጥተው ነው የላኩት። እንከታተለው። አበት ጊዜ በደረሰው ከፍላይት ፓዝ ኢንተርናሽናል በመጣው ሪፖርት መሰረት የተጠናከረ የመስመር ላይ በረራ ልምምድ እንዲያደርግ በተሰጠው አስተያየት መሰረት እንደገና የመስመር ላይ ስልጠናውን ጀመረ። እዛም ላይ እንደዚሁ የተለያዩ ችግሮች፣ አንዳንዶቹ ሲሙሌተሩ ላይ የታዩ፣ ሌሎቹ ደግሞ ከሲሙሌተሩ ውጪ አዲስ የታዩ ችግሮችን በተለያየ ደረጃ ለመቅረፍ እየተሞከረ በበቂ ሁኔታ ችሎታው ሲረጋገጥ እንደ ረዳት አብራሪ ሆኖ ስራ ጀመረ። እንግዲህ ይሄ ካፒቴን እንትኑን ጨርሷል። ከእንግሊዝ ሀገር ተሰጥቶት የመጣውን ኮሜንት በመስመር ላይ ተጨማሪ በረራዎች ትሬኒንግ እንዲያደርግ ነው የሚለው የበረራ ኦፕሬሽን ምክትል ፕሬዚዳንት ካፒቴን ዮሐንስ ኃይለማርያም። በተሰጠው መሰረት ይሄንንም ጨርሶ የበረራ ፍቃድ እንዳገኘ ነው የሚናገረው። ይሄ ልጅ በብቁ መንገድ እንኳን በዚህ በራሳቸው በሚናገሩት መልስ ላይ እንኳን ስንመለከት ልጁ ችሎታና ብቃት እንዳለው ነው የሚያሳየው እንጂ የልጁን ችሎታ ማነስ አያሳይም። ቢሆን እንኳን ማለት ነው። ግን ነጮቹ ብቁ ሳይሆን ብቁ ነው ብለው ሊልኩት አይችሉም። ምክንያቱም ያለበት የሚቀመጥበት የሥራ ደረጃ ከፍተኛ ጥንቃቄ የሚፈልግ በመሆኑ። እስቲ ወደ መልሳቸው እንሂድ።
ያን ስራ ለአንድ አመት ከመናምን ከሰራ በኋላ ወደ ንቀጥሎ አውሮፕላን ወደ ቦይንግ 767 እና 757 ታጨ ዛ እንግዲህ ይሄ ልጅ እነዚህን አውሮፕላኖች ጨርሶ ብቃቱ ታይቶ ወደ ቦይንግ የታጨ ልጅ ነው የተላለፈ ልጅ ነው እንግዲህ እስቲ እናንተ ራሳችሁ ፍርዱን ለእናንተው እንተዋለን ማን ነው የሚያታሉት ብቃቱ ታይቶ ችሎታው ታይቶ ወደ ቦይንግ የተላለፈ ልጅ እዚች ጋር እናደምጡ መልሱን ባበት ጊዜም እንደዚሁ እንደገና በሲሙሌተር ትሬኒንግ ወቅት የተለያዩ ነባር የሆኑ ያልተቀረፉ ችግሮች ተገኙ። እነዚህን ችግሮች በተቻለ መጠን አስተማሪዎቹ ተጨማሪ ስልጠናም እየሰጡ ማጠናከሪያ የሚሆን ከረጅም ጊዜ ስልጠና በኋላ አሁንም ለመስመር ሬዲ አድርገዋል የሚለውን ችሎታ እንዳገኘ ወደ መስመር መጣና የመስመር ትሬኒንግን ጀመረ። እንግዲህ ይሄ የመስመር ትሬኒንግ አንድ ፓይለት ከገባ በኋላ ማንኛውም ፓይለት የመሬት ላይ ስልጠና፣ የሲሙሌተር ስልጠና ከዛ የመስመር ላይ ከተሰጠው በኋላ ነው ራሱን ችሎ መብረር ይችላል ተብሎ የሚለቀቀው። ስለዚህ በዛ መሰረት እየሄደ ያለ አሁንም እንደገና ሌላ ችግሮች ስለተገኙ እነዚህን ችግሮች ለመፍታት ደግሞ ትሬኒንግ የሚሰጠው ሲሙሌተር ላይ ነው። ሲሙሌተር ተመልሰህ ትገባለህ፣ እነዛን ችግሮች ታጣራለህ እና ከዛ ተመልሰህ እንደገና ወደ መስመር ትመለሳለህ ባሉ በተባለበት ጊዜ ይሄንን ውሳኔ አልቀበልም በማለት ስራውን አቋርጦ ሄደ። እንግዲህ ረዳት አብራሪ ዮሐንስ ተስፋዬ ቦይንግ ከደረሰ በኋላ እንደገና ወደ ሲሙሌተር ተመልሶ ትሬኒንግ እንዲያደርግ በተጠየቀው መሰረት እምቢ አለ ነው የሚሉት። ይሄ በጣም አሳፋሪ ነው። አሁንም ለኢትዮጵያ አየር መንገድ የምንለው ነገር ይሄ መልሳቹ አሳፋሪ ነው ነው የምንለው። ልጁ የችሎታ እጥረት የለበትም ያስታውቃል ከመልሱ ከዚህ ከበረራ አብራሪ ዮሐንስ ተስፋዬ ምክንያት ከስራው የተፈናቀለበት ምክንያትና በአየር መንገዱ የበረራ ኦፕሬሽን ምክትል ፕሬዝዳንት ካፒቴን ዮሐንስ ኃይለማርያም የሰጡት መልስ በጣም አሳፋሪ ነው። ልጁ ችሎታ እንዳለው የሚያሳየው ይሄንን የመንግስት አካል እንዲመረምረው ይሄንን የመንግስት አካል ተመልክቶ ይሄንን አየር መንገድ እንዲፈትሽ አሁንም በአክብሮትና በጥብቅ እንቃወማለን። ሁላችንም በዚህ በሶሻል ሚዲያ ላይ ያላችሁ እንዲሁም በሚዲያ ስራ ላይ የምትተዳደሩ ሰዎች በጠቅላላ ይሄን ነገር ችላ ማለት አያስፈልግም። የኢትዮጵያውያን ማድረግ ብቻ ነው የሚያስፈልገው። እያንዳንዱ ሐላፊዎች ብንመለከታቸው ዘራቸው ትግሬ ነው። እውነቱ ይሄ ነው። ዘራቸው ትግሬ ነው። ባክግራውንዳቸው ወያኔ ናቸው። የቲፒኤልኤፍ አባል ናቸው። ካፒቴን ዮሐንስ ኃይለማርያም ቢመረመር ይሄው ነው። ስለዚህ መልሱ ምንድነው? የኢትዮጵያ አየር መንገድ ተመርምሮ ወደ ኢትዮጵያውያን እንዲመለስ በአክብሮት እንጠይቃለን። የነ ቲም ለማ እንዲሁም የክቡር ፕሬዝዳንታችን ጠቅላይ ሚኒስትር ዶክተር አብይ ይሄንን በአስቸኳይ እንዲመረምሩልን በአክብሮት እንጠይቃለን። ተጨማሪ መረጃዎችን እንዲሁም ቃለ መጠይቆችን አዳዲስ መረጃዎችን ይዘን እንቀርባለን። ቶፕ መረጃ ዩቲዩብ ሰብስክራይብ ማድረግ ሆነ አይድርሱ። እናመሰግናለን። መልካም ጊዜ መልካም ቆይታ።